Nun Taos Melkamul Nikara Dinachinin Nwak Alibin Adara السلام عليكم ورحمة الله وبركاته سو هنو راسين يجعل كونين كمان نمنا مالفلقم يميل مانال يسولج انكوان كنفسو أملاك كروحو جيتاك ارتو كدكامو يسولج بزونا قر يفلقها اني ببكولي اللم يالكو تقنياني سمون كالياسكو ከተኛሁበት መንሳት አልችልም በስሙ ኃይል ካልሆነ ተጉሺ ካሰብኩበት አልደርስም በነገሬ ሁሉ በጌታዬ እመካለሁ በአላህ ስም ማለት ቀላል ነገር አይደለም በአላህ ስም ጉልበት ነው ኃይል ነው ዋስትና ነው በስሙ መጀመር ፍጻሜን ያሳምራል ከክፉ ነገር ይጠብቃል ካሰቡበት ያደርሳል ይሁን በአላህ ፍቃድ በሱ ይሁንታ በሱ ኃይል የዛሬ ቀን ውለን ገባን አንዴ ወደዚህች የፈተና ምድር ወደ ዱንያ መተናልና እሱ የወደደልንን አንወድም ብለን ምንም የምናመጣው ነገር የለም ስለሁሉም የአላህ ስራዎችና መሻቶች እንደሰት የዛሬዋን ቀን ብቻ በትክክል እንኑር ስለትናንት እያሰብን ስለነገም እየተጨነቅን ህይወታችንን አናድፍርስ ዱንያ ከሐዘን መከራ ጠርታ አታውቅምና የሚያዋጣን ትግል ብቻ ነው በአላህ ማመን ንጹህ ተፈጥሯዊ ምላሽ ነው አላህ ማለት አምላካችንና ፈጣሪያችን ነው እሱም የእርጋታና የሰላም ምንጭ ነው የውስጣዊ ሰላምና የመረጋጋት ዋስትና ነው ኢማን በጥም ዘመን እርካታ ነው በረሃብ ዘመን ዳቦ ነው በእርዛት ዘመን ልብስ ነው በጉስቁልና ዘመን ተስፋ ነው በፍርሃት ዘመን ደህንነት ነው በመከራ ዘመን ጥላ ከለላ ነው በጨለማ ዘመን ብርሃን ነው ወዳጆቼ ዋይታና ሰቆቃን የምንናልፈው በእምነት ነው ባዶ ቤት ውስጥ ብቻችንን ያለ ስጋት የምንተኛው በእምነት ነው እርካታና ደስታ የምንጎናጸፈው በእምነት ነው ድቅድቅ ጨለማ ውስጥ የምንሄደው በእምነት ነው ወዳጆቼ ያለ እምነት ጉልበት የለንም ደካሞች ነን ውቀት የለንም ማህይሞች ነን በእምነት ክፍተታችን ይሞላል ስብራታችን ይጠገናል ሐሴታችን ከፍ ይላል ምን መሰላችሁ ሰላመኑ ነብዩ ሙሳ ባህሩ ተከፈለላቸው ነብያችን መሐመድ አለይሂ ሰላቱ ወሰላም ጨረቃው ተገመሰላቸው ሰላመነች የሙሳ እናት ልጅዋን ባህር ላይ ጣለች حاجر بمدره بداتن كراتتچ امنتاچن نو نداجاچن يرابن كن يمنفتاو سنقاچن سندكم يابرتنال سنودق يانسانال سنطفا يمرنال بالله ما من ياسادقال كف يادرغال ياسكبرال لبلصغنانا لسكيت يابقال ሰው ከሰው በላይ የሚሆነው በኢማኑ ነው ፈጣሪው ዘንድ የሚመረጠውም በኢማኑ ነው እምነት ማለት ተስፋ ሳይቆርጡ መጠበቅ ነው እምነት ሳይማርሩ መታገስ ነው እምነት ሳይጠራጠሩ መግፋት ወደ ኋላ ሳይመለከቱ መጓዝ ነው እምነት
መዳኛዬ ብለው የያዙትን አምላክ በሌላ አለመለወጥ ነው። ሕይወቴ ብለው የጸኑበትን መንገድ አለመቀየር ነው። እምነት አቋራጭ ነው፣ ቶሎ ያደርሳል ብለን ከምናስበው መንገድ ይልቅ ረዥም ብለን የምናስበው የአላህ መንገድ ቅርብ መሆኑን ማመን ነው። በእጃችን ከያዝነው ይልቅ በአላህ እጅ ያለውን ማመን ነው። ከዓለም ሁሉ ሀብት የአላህን ሀብት ማስበለጥ ነው። ከዓለም ሁሉ ጥቅምና ዝና የእሱን ጥቅምና በሱ ዘንድ መታወቅን መምረጥ ነው። እምነት ጩኸታችን መልስ እንዳለው፣ ብሶታችን እንደሚሰማ፣ ሕመማችን እንደሚሽር ማመን ነው። ሐሳባችን የሚሳካው፣ እቅዳችን የሚሰምረው፣ አዝመራችን የሚያፈራው፣ ትዳራችን የሚለመልመው ስናምን ነው። ስናምን ዘር ጨብጠን አፈር ላይ እንበትናለን። ፍሬ ወስደን ይበቅላል ብለን መሬት ምሰን እንቀብራለን። ራሳችንን ጥለን በባዶ ቤት ውስጥ እንተኛለን። በትንሹ የሆነ ከልጅ እስከ አዋቂ፣ ሴትም ይሁን ወንዱ፣ ኢማን ያለውም የሌለውም፣ ሀብታምም ሆነ ድሃው፣ የተማረውም ሆነ ያልተማረው ሁሉም ይደክሟል። ዱንያ ቀላል አገር አይደለች። ጀነት ገባ አሊያም ጀነት ይገባል ተብሎ በነቢያችን ዓለይሂ ሰላቱ ወሰላም አንደበት የተመሰከረለት ሰው እንኳን ቀጥ ባለ መስመር ተጉዞ አይደለም የጀነት የሆነው። ድሆና ዳክሮ ነው፣ ወጥቶና ወርዶ ብዙ ፈተናዎችን አልፎ ነው፣ መሰናክሎችንና መከራዎችን ተጋፍጦ ነው። ዱንያ ውጣ ውረድ ናት። ዱንያ ጠመዝማዛ ናት። ዱንያ ባለ ብዙ መንገድ ናት። ውጣ ውረዶቿ ይጥላሉ፣ ጠመዝማዞቿ ከመንገድ ያስቀራሉ፣ መንገዶቿ መንገድ ያስታሉ። አላህ በቀጥተኛው ጎዳና ላይ ያጽናን፣ በመንገዱ ላይ ያበርታን፣ በመስመሩ ላይ ይያዘን። እሱ ካልያዘን ድረስ እኛ ለመውጣትም ለመውደቅም ቅርብ ነን። ስለዚህም እሱ እንዳይጥለን እንዳይርቀን አስበን ያ ረብ እንላለን። ሁለመናዬን ሲበርደኝ፣ ባዶነት ሲሰማኝ፣ ብቸኝነት ሲወርሰኝ፣ ሲደክመኝና ሲከፋኝ፣ ከማንም በላይ መጠጋት የምፈልገው የነፍሴ አምላክ ወደ ሆነው ጌታዬ አላህ ሱብሓነሁ ወተዓላ ነው። ያኔ እስቲ ብቻህን ላግኝህ የኔ ጌታ ብዬ እገለላለሁ። ከጭንቀቴ ከነ ውርደቴና ከነ ግማቴ ወደ እርሱ እቀርባለሁ። አቤት ግን ድፍረቴ! በራሴም እገረማለሁ። አጥፍቼ አድርቀውም ተዳፍሬውም አልሸሸውም። መውደቅ በሌለብኝ ቦታ ወድቄ፣ ማለፍ የሌለብኝን ድንበር አልፌ፣ ተመልሼ ራሴን እያሻሸው ወደ እርሱ እመጣለሁ። ከሱ ወደ እሱ እሸሻለሁ። ያ ረብ እላለሁ አሁንም፣ የማልሸሸው ቤቴ እሱ ነው። እንደ ሕፃን ልጅ የትም ስዘልና ሳጠፋ ውዬ ማታ ሹልክ ብዬ ወደ ቤቴ እመለሳለሁ። አያስገባኝም ብዬ ፊቱን ብፈራም እበረንዳው ላይ አድራለሁ፣ እደጃፉ ላይ እነጠፋለሁ። ያ ረብ እላለሁ፣ አንድ ጊዜ ብቻ እየኝ። ያ ረብ አንድ ጊዜ ብቻ ካየኸኝ እይታህ ለዘላለሙ በበቃኝ። ወደ እርሱ አስቤ ስጓዝ፣ ከእርሱ ቀርቤ ስመሳጠር፣ ያዘኝ ብዬ ወደ እርሱ እጄን ስዘረጋ፣ ዝርዝር ጉዳዮቼን ሁሉ ለሱ ስነግረው፣ ይኸው ጌታዬ እዚሁ ፊትህ ነኝ ስለው፣ ባሪያህ ነኝ አስታውሰኝ ብዬ ስማጸነው፣ ጉዳዩ ሁሉ መፍትሄ ያገኘ ይመስል ሁሉ ነገር ቅልል ይለኛል። ያ ረብ ስለው እንደሚሰማኝ አምናለሁ፣ እንደሚቀበለኝም እረዳለሁ። የኔ ነገር ሁሌም እንዲሁ ነው። ሄጄ
ቁጭ ብዬ ተገልዬ ጉዳይንና ሁኔታዬን ሁሉ ነግሬው እነሳለሁ። አይለመደኝም ብዬ ቃል እገባለሁ። ከቀናት በኋላ ያው ነኝ፣ ደካማ ፍጡር፣ ተሳሳች ነፍስ፣ ተንከባላይ ሥጋ። ያ ረብ ከማለት ውጪ ምን እላለሁ ታዲያ? አልሆነልኝም እንጂ ከልጅነት እስከ እውቀት በኢማን ለመበልጸግ በዒባዳ ለመጠንከር ሰው ለመሆን ብዙ ባዝኛለሁ። ይህን ስል ግን አሁን ግን ተስፋ ቆርጫለሁ ማለት አይደለም። እየተወዛወዝኩ እኖራለሁ፣ እየወደቅኩ እነሳለሁ፣ እየጨቀየው እታጠባለሁ። ያ ረብ እላለሁ፣ ሙእሚን ተስፋ አይቆርጥምና። ሐሳብና ጭንቀቴ የሚበዛው ወንጀል ላይ የወደቅኩ ቀን ነው። ራሴን የምጠላበት ትልቁ ቀን ኃጢአት ውስጥ ስዘፈቅ ነው። እስከ ዓለም ጥግ ድረስ ከራሴ መሸሽ የሚያምረኝ የአላህን ድንበር ስጥስ ነው። የምሸማቀቀው ከእኔ የማይጠበቅን መጥፎ ነገር ሳደርግ ነው። አሁንም ያ ረብ እላለሁ፣ የጌታዬን እዝነቱን ከጅላለሁ፣ ረሕመቱን ዘወትር አስባለሁ። በወደቅኩ ቁጥር እደነግጣለሁ። ከአላህ የራቅኩ መሆኔ ሲሰማኝ ርቀቴን የመዳሰስ ያህል እየለካው ደነግጣለሁ። በኃጢአት የተተበተብኩት ወደ ጀነት እንዳልቀርብ እየመሰለኝ ደነግጣለሁ። አብዝቼ ከምወዳቸው ከአላህ መልእክተኛ ዓለይሂ ሰላቱ ወሰላምና ከምናፍቃቸው ደጋጊ አላህ ሱብሓነሁ ወተዓላ ባሮች ለዘላለሙ የማልገናኝ እየመሰለኝ እባንናለሁ። ከዋናው የጀነት ልዑክ የተነጠልኩ እየመሰለኝ ደነግጣለሁ። ስምህ የለም አልተላለፈም ብባል ምን ይውጠኝ ይሆን በረቢ? ስለዚህ ያ ረብ ያ ረብ ማለቱ ሲያንሰኝ ነው። የሰው ልጅ ትልቁ ጉዳይ ከራሱ ጋር ነው መሆን ያለበት ብዬ አምናለሁ። ራሱን ሳያይ ሌላውን ማየት የለበትም። ራሱን ሳያንጽ ለሌላው መጨነቅ የለበትም። ራሱን ሳያስተካክል ሌላውን ማጣጣል የለበትም። ትልቁ ጉዳይ ከራሴ ጋር ነው። ግብግቤም፣ ትግሌም፣ ድርድሬም፣ ፍልሚያዬም ከራሴ ጋር ነው። ትልቁ ወሬም ስለ እኔው ነው። ትልቁ አብሮነትም ከኔ ጋር ነው። ከራሴ ጋር አወራለሁ። እኔ ሆይ ደህና ሰው አልነበርክ እንዴ? ምን ነካህ? ምን ነው እንደዚህ ወረድክ? በቸሩ ጌታ ምን አታለለ? ምን ነው ይህን ሁሉ ጊዜና ዕድሜ ተሰጥቶህ መስተካከል አቃተህ ብዬ ራሴን እጠይቃለሁ። ሁለመናዬን ሲበርደኝ፣ ባዶነት ሲሰማኝ፣ ብቸኝነት ሲወርሰኝ፣ ሲደክመኝና ሲከፋኝ፣ ከማንም በላይ መጠጋት የምፈልገው የነፍሴ አምላክ ወደ ሆነው ጌታዬ አላህ ሱብሓነሁ ወተዓላ ነው። ያኔ እስቲ ብቻህን ላግኝህ የኔ ጌታ ብዬ እገለላለሁ። ከጭንቀቴ ከነ ውርደቴና ከነ ግማቴ ወደ እርሱ እቀርባለሁ። አቤት ግን ድፍረቴ! በራሴም እገረማለሁ። አጥፍቼ አርቀውም፣ ተዳፍሬውም አልሸሸውም። መውደቅ በሌለብኝ ቦታ ወድቄ፣ ማለፍ የሌለብኝን ድንበር አልፌ፣ ተመልሼ ራሴን እያሻሸው ወደ እርሱ እመጣለሁ። ከሱ ወደ እሱ እሸሻለሁ። ያ ረብ እላለሁ አሁንም፣ የማልሸሸው ቤቴ እሱ ነው። እንደ ሕፃን ልጅ የትም ስዘልና ሳጠፋ ውዬ ማታ ሹልክ ብዬ ወደ ቤቴ እመለሳለሁ። አያስገባኝም ብዬ ፊቱን ብፈራም እበረንዳው ላይ አድራለሁ፣ በደጃፉ ላይ እነጠፋለሁ። ያ ረብ እላለሁ፣ አንድ ጊዜ ብቻ እየኝ። ያ ረብ አንድ ጊዜ ብቻ ካየኸኝ እይታህ ለዘላለሙ በበቃኝ። ወደ እርሱ አስቤ ስጓዝ ከእርሱ ቀርቤ ስመሳጠር ያዘኝ ብዬ
ወደ እርሱ እጅን ስዘረጋ ዝርዝር ጉዳዮችን ሁሉ ለሱ ስነግረው ይኸው ጌታዬ እዚሁ ፊትህ ነኝ ስለው ባሪያህ ነኝ አስተውሰኝ ብዬ ስማጸነው ጉዳዩ ሁሉ መፍትሄ ያገኘ ይመስል ሁሉ ነገር ቀለል ይለኛል ያ ረብ ስለው እንደሚሰማኝ አምናለሁ እንደሚቀበለኝም እረዳለሁ የኔ ነገር ሁሉም እንዲሁ ነው ሄጄ ቁጭ ብዬ ተገልዬ ጉዳዬንና ሁኔታዬን ሁሉ ነግሬው እነሳለሁ አይለመደኝም ብዬ ቃል እገባለሁ ከቀናት በኋላ ያውኔ ደካማ ፍጡር ተሳሳች ነፍስ ተንከባላይ ስጋ ያ ረብ ከማለት ውጪ ምን እላለሁ ታዲያ አልሆነልኝም እንጂ ከልጅነት እስከ ዕውቀት በኢማን ለመበልጸግ በዒባዳ ለመጠንከር ሰው ለመሆን ብዙ ባዝኛለሁ ይህን ስል ግን አሁን ግን ተስፋ ቆርጫለሁ ማለት አይደለም እየተወዛወዝኩ ኖራለሁ እየወደኩ እነሳለሁ እየጨቀየው ታጠባለሁ ያ ረብ እላለሁ ሙእሚን ተስፋ አይቆርጥምና ኢላሂ ዱዓችንን ማሳመር ባንችል እንኳ ሐጃችንን አንተ ታውቃለህ ምላሳችንን ቢንተዋትብም ሐሳባችንን ትረዳለህ አንደበታችን ቢተሳሰርም ምኞታችንን ታውቃለህ የቱን ያህል ብናስመስልም ውስጣችንን ታነባለህ ከኛ ጉዳይ ካንተ የተደበቀ ምን ነገር አለ ብናሳየህ ባናሳየህ ምን ይሳናል ጌታዬ ደክሞኛል ደግፈኝ ያ ረቢ ከፍቶኛል ጠግነኝ ፈጣሪ አላህ ኢማናችንን ያጠንክርልን በቀጥተኛውንም መንገድ ያጽናን በሰማነውም የምንጠቀም ያርገን سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته